Sannai, Sannai, Yeshimart, Ya'ainuo Sisai, Mirtatresga, Badam Balanyaga, Yeshit F. Njara, Zannau Yemitara, Labaltnautet, Yeshinat Mabit, Yeshimart Bklale, Nasamet Atale, Tafaj Kik Yeshimart, Yamartu Bainet, Batam Lechakola, Drive through Malle. Yeshimart Kagazu, Yatar Falubzu. Lefet Nat Latarat, Minkizim Yeshimart. Austin, get King Kwapa? And then, Samuna fell like Kisiost? Ah, huh? Aye. Anten, magja felki, magja. Apa? Abai, abai. Soit, se kabarl, se dafa, kabarl silil. Apa? Apa? Ule tanya lekap. Nu pada kisungshani. Shiva ka milkata. Jori lezel? ቁርስን ሰራለ ብዬኮ ለካ ጤና ስራዋል እኔ ቁርስ አልፈልግም መስራ ቤት በላለሁ አንቺም ቅጣትሽ ነው ትጾሚያታለሽ ካራበም ቸገረኝ ግን ደግሞ ማታ ጨጓራዬን አመመኝ አጥሚት ስሪልኝ
ወተታፊልኝ ገለመኔ ቅብር ጽጽስዮ ምናም ብትል ብል አባ ብትል አዎ ብል እሰራልሃለሁ ቀበጥ እኔ እኮ ግን ላንተ ብዬ ነው የመጣ ይምጣ ካልክ ግን እንዲህ እንዳሰርከኝ ትምህርት ቤት ይሄዳሉ እንዴ ልስቶኝ ደስ ይለኛል ትለኛለ? ሰዓት የለኝም አልኩሽኮ ቀረባ አክራፊ ተሸናፊ አክራፊ ተሸናፊ አክራፊ ተሸናፊ አክራፊ ተሸናፊ አክራፊ ተሸናፊ ዳይ ተሸናፊ ነው ቁርስ የሚሰራው ነው እኛ ነሽ ፕሮግራሙ ትምህርት ቤት ውስጥ ነው አይደል? አባ ደሞ የነገርኩ ስልክ የደውልሽ ያንዳንዱ ነገር እንድታሳውቂ ይፈልጋል። እኔ ደውዬ ካላነሳሽ ጉድ ሰላማ በፍጹም ውሸት አልፈልግም። እሺ እሺ አባ ግን በጣም ቁጥጥር አበዛብኝ ይመስላል ተሰማህ? አውጭ እያንዳንዱ ነገር እጣፈንታችን ስለምታበላሽ እጣፈንታችን ደግሞ መቆጣጠር አለ። እሺ ዴቭ ደሞ ትሸወዳለ እንዴ? ትምርት ቤት እጣፈንታችን የተወሰነ ነው ወይስ አይደለም ተብሎ ተከራክረ አባ ቆብስ ጠይቃቸው ምርጫችንን እንጂ እጣፈንታችን መቆጣጠር አንችልም ብለው ነግረውኛል። ስለዚህ ቁጥጥሩ ትንሽ ለናብይለሽ አባ ከዛሪ ሁሉ ማንዲስ ልብስ ለብሰው እኔ አንተ ልጅ አሮጌ ልብስ ይሰጣ ዘፈረ ለራስ ማለት እኮ ነው። ልብስሽ ነው እንደምሽልም በኛ አንተማ እንዴት ሰው መተላለፊያ መንገድ ላይ ውሃ ትደፋለሽ? አንቺ ይቅርታ ቆይ መጥረግ የትርቅ ላምጣልሽ። አንቺ ደሞ ንጹህ አድፊ ቢስት ባይጣብ ትደፊብኛልሽ እንዴ? እና አዝመው እንዲገዛለሽ ብዬ ነው ተቀልጃሽ እንዴ? አሁን በይ ግጪ መናትሽ።
ቻው በቃ እሺ። አዮ አባ ደሞ ቆሻሻ ሆኖ መስለኝ ይደፋችብኝ ሽታው ብታይ እሺ። እዛች ጋ ያየዋት ሚኒና ሂል ጫማ አለ ግዛልኝ። ሚኒና ሂል ጫማ እሳ እሳካ ለምን አንደኛ ሽራቆትሽ ናት እንዴ? እናቴ ማላበደችም እንደዚህ አይነት ልብስ ልገዛ። ቀበጥ አንቺ ቀበጥ ነሽ እንዴ? ወላ ብቻም እንዴ? ለዛሬ ቀን እንኳን ልብስ ላይገዛልኝ ነው? ነሽ ነው ማን ደህና ያስቆረፈሽ? ደህና አደሩ ማዘር። አንተም አለ እንዴ? እንዴት አደርክ? እኔማ ብቻዋን እዚህ ምን ታረጋለች ብዬ እኮ ነው። የኔ ቀበጥ ምን ሆነሽ ነው? በማምጣት አንደኛውን ያላለፍኩም አያቴ አላለፍኩም። ልክ ነው አልፈሻል። አሁን ታዲያ ዩኒቨርሲቲ ለምንገባ ተማሪዎች የመለያ ሽልማት ፕሮግራም ስለሚሰጠን ደግሞ ሁሉም የሀብታም ልጆች ስለሆኑ አዲስ ልብስ ስለሚለብሱ እኔም ሽልማቱ ላይ የሚለብሰው ልብስ ዛሬ ስለሆነ በቃ አታኩርፊ። እኔ ቀበጡ እኔ እናትሽ እገዛልሻለሁ። አንተ ዳዊት የምትገዛላት ከሆነ ግዛላት፣ ገንዘብ አልያዝክም ከሆነ እኔ ልስጥህ። ምንድን ነው ልጄን እንደዚህ የምታስቆርፋት? አንድ ለእሷ ካልሆንክ ገንዘቡን ምንድን ነው የምታደርገው? ማዘር፣ እኔ እኮ እንደ እናቷ በማቅበጥ እድሏ እንዳላበላሽ ብዬ እኮ። ኤዲያ፣ እሱን አታንሳብኝ። ልጄ ደስ ብሏት ነው የሞተችው፣ በእሱ አታሳብ። አያቴ፣ ለእኛስ እንደነዚህ አይነት ልጆች አገዥልና ለዘላለም እጥፍ አድርጌያቸው ተኛ ደስ ነበር የሚለኝ። በት የአባትሽ መቼ እሺ ይልና በላሁን ልብሱን ግዛላት። ደህና ዋል። ቦይፍሬንድሽ እኮ አጣሪ ነው እንጂ አላዋሹ የሚያምርብሽ ነበር። አንተ አባቴ ነው። እናንተ የምታወሩትን እየሰማሁ ነው። አይ ብዙ ሴቶች እኮ ቦይፍሬንዶቻቸውን እያመጡ ስለሚያስገዙ ነው። በዛ ላይ እርሶ ማን ነው? አንተ ወጣት ነህ። አሁን ይቺ አንድ ፍሬ ልጅ ቦይፍሬንድ የመጥብሻ ሰዓት ምትላል? በፍጹም። ስንት ዓመት ቢሆና ነው? 10 12 18ኛ ይይዛል። ሂሳብ ስንት ነው? ዘጠኝ መቶ ብር። አባትየው ተዘጋጅተሃል? ለጣ ነው። እንዴት ነው ቦይፍሬንድ? ያምርብኛል? ይሄን ልብስ ቀን ትምህርት ቤት ውስጥ እንዳለብሽ እልሽ። ከጓደኞችሽ ጋር ሰላማዊ ጨዋታ ብቻ እሺ? ማታ ፕሮግራም ላይ ብቻ ተግባባል? አንተም እንደለመድከው ፕሮግራሙ እንዳትረሳ።
የዛሬ አመት ከሴክሽን አንደኛው ጣው ግዜ ሽልማቱ ላይ አልተገኘህም። አንድ በል ሌላ ደግሞ የዛሬውም ደግሞ ልደቴን ረስተህ ምህረት አድርጌልሃለሁ። ዛሬ ግን ባትመጣ አይደለም ብታረፍቱ ላይ የመጨረሻችን ነው የሚሆነው። ደግሞ ትምህርት ስጨርሽ አይን ያላየው ጆሮ ያልሰማ ምናምን ያልከውን ሽልማት ማታ እጠብቃለሁ። አባ ስለገዛልኝ ወዳለሁ። እሺ ማታ ሽልማቱ ጋር እንገናኝ። ቻው። እርግቤ ደህና ደሩ። እርግቤ እንዴት ነሽ? እግዚአብሔር ይመስገን። እርግቤ ተባረኪ። አሜን። ብሩክኝ ልጄ። አሜን። ይሄ ደግነትሽ በዛብኝ። እንደው ምን ነው ልጆቼ እንዳንቺ ሆኑ? ጎዳና ላይ አልወድቅም ነበር። አያባቁ ገና ምን አይቶ ዩኒቨርሲቲ ስጨርስማ ጎበዝ ነጋዴ ሆኜ ሀብታም መሆን ይለ ደሞ ትልቅ አረጋውያን መጦሪያ ከፍትና በደንብ እየጦርኩት ነጭ በነጭ የለበሱ ደስ ብሎት ነው የሚኖርት። ይሁን ግን አባቁ ድሮ ልጅ ያሉ ከባለቤቱ ጋር ይደንስ እንዳንስ መጦሪያ ድርጅት ሲከፈት ይደንሱልኛል አይደል? ወይ እርግቤ አንቺ ፈልገሽ አሁንስ ብደንስልሽ? የት እዚህ አባቆ? አሁና አይ ድርጅቱ ሲከፈት ነው እንጂ። ይሁን እርግቤ፣ ባይሆን እንኳን የሆነ ያህል ነው የቆጠርኩት። መልካሙን መርጠሻልና ካንቺ አይወሰድብሽ። አሜን። ልጄ ተባረኪ። አሜን አባ። ይከናወንልሽ። አሁን ወደ ትምህርት ቤት ልሂድ። እሺ አባ። እሺ አባ። ቆ ከመሄዴ በፊት መጥቻውታለሁ። እሺ እሺ። ደህና ዋሉ። ያማችኋል? እንዴት ናት? እርዳ! እቺ ነገር አሽታሽተ እንዳታጠፋት። ሲታሽኮ የበለጠው ወጥ ይወጣል እንጂ አይደል? ቦስ ይሄ ነገር እዛ ላይ ሊገጥም አልቻለም። ባልተኛው እዛ ላይ ገጥም። እቺን ብቻ ቁረጣት። ይሄኛው እዛ ላይ ገጥም። ቶቶ ሱሱንቶ ይሄ ቀርቶ ባል። አዎ አዎ። ዛሬ ከተሳካልን ታላቅ ስምምነት ነው የምንፈራረም። ግን እስካሁን አልደወሉልህ? እኔ እንጃ፣ ስልኬ ኪሴ ውስጥ ነው ያለው፣ አላየሁም።
አንሄድም ዲ ሰዓት እኮ ይደ ዋንቢክ ዮ ዋን እኔን አስቀምጥ ዩ ቲንክ ዘ ፓርት ኦፍ ዘ ኦ ኖ ዳውት አባውት ኢት ጋር ኢት ውድ ቢ ዊ ሹድ ኮ ቢኒ ዴን አር ዩ ክሬዚ አይ ዶንት ዋንት ቱ ሲ ማይ ኤክስ ኢን ዘ ፓርቲ እኔ እኮ አላምን ሉክ አት ዳት ሺት ዋው ኦ ሉክ አት ኦ ማይ ጋድ እንደ ሮቤል ይመጣል? አይ ይመጣል መሰለኝ። ለምን እንደውለት? እንደውለት ይሻላል። ለጠበቅ ቃ ወይ እንደውለት አለ ምንም? መታሰቢያ ዊጋሽ ዳት ቦርሳ ረሳን ነበር። ኪዶ ቤቢ ሲተርሽ መጣል። አስዌ ቱ ጋት ጋይስ ዱ ሳምቲንግ ዲሽ ሳጆ ከመጀላቹ አንዴ አላቀ ምንድነው? በቃው ዛሬ ፕላን ያረኩት ነገር በሙሉ ፌል ያረግ ነው ማለት እኮ ወይኔ። What's wrong? Lucy. Tomus report your number put. Seriously? Why do you not tell him? Dey party belli no yin garo nchi takiyelle ndey sun. Oh my god. Ane ko mi garbeñ Lucy inkwan mettebekka qomechu ko qoyech. Ahun anchi 18 amet moltoshal. Irasishin tabbekesh taznañ tabla enya min edebet klab shatu adiye beregereshin. So what shall we do now? Lemin batra nanzillat. Dey bihon stader azeltazellat no dey. ምን ነው እንደዚህ ተለባብስ ትምርት ቤት ውስጥ ተገቢ ነው? አው ግን እኮ ትምርት አልቋል። እና ቢያልቅ ትደርሱበት የለም እንዴ? I have an idea. Why don't we take him with us? ለምን ራሳቸውን ጋሽ ዳሚት ዳር አስማምተናቸው ይዘናቸው ለምን ከኛ ጋር ዛንድ ላይ ቁጥ ያናረጉ? አው ደስ ይላል። አው በጣም አሪፍ ሰብስበክ ያማ እንዴ ደፋር ሌላ ሰምምጥ ወናታችሁ እንዴ? Who knows? እንዴ እዛ ያለው እኮ ላይፍ እኮ ተመችቷቸው እ በ9000 ምናምን ያለ ያስተሳሰፈውቢያቸው በስዊት መልክ ይወጣላቸዋል ብዬ ነው። አረ እንዴ ለምን እንደነም ይጮብኝሽ? እህ እንት ተጣላይ ያምጣ ተለቀልቻ ነው ጭቅላታ ስራስም ጭቅላታ ስም ስኩል ላይ ለቀልቻ ነው ጭቅላታ ስራስም ጭቅላታ ፕሊስ በእናታችሁን ይጭንቃል ይችላል ዋ አንቺ ኮድሮ መጨማለቅ እንጂ መጨናነቅ አይመች ምን አልከ አንተ አይዲያ ኢን ማይ ብሬን አንዴ ሰብሰብበት እመት ምንድን ነው አብሳላት የት ነው ያለችው አብሳላት አሁን ራሴና ምን ብላ ወደ ቤት ሄደች እንዴ አሁን እኮ ነው የተለያየ ነው አው ነበረች እኮ ማለት ራሴና ምን ያልችና በቃ ራሷን ሰመጣ አሁን ሄደች አሁን እኮ ነበረች አሁን አሁን አይደል ልጅ አሁን እኮ ልጅ ኦልሞስት 5 ሚኒትስ አልተገናኘች እኔ ዛሬ ቀን አላየሽ ማለሽ ፈገግ አረ አትያ ለሳት ፈገግ ነው ማለት ነው ማለት ነው እሺ ወይኔ ጋሽ ዳዊት በኢየሱስ በቃ ቸርጃ ነው ጠፋ አንቺን በደም ግለጭ አው ወይኔ ጋሽ ዩ በዳዲ ሙ ደሙ ትልቀቱ ምን ያክላል በኢየሱስ አይኑ አልጠፋ ነው ወይኔ ጉዴ ምን ያክላል ደሙ ትልቀቱ አንቺን በደም ግለጭ ወይኔ ጋሽ ዳዊት አራ አንድ ነገር አድ ወጣል ትንኞች ደብስታ ጋሽ ዳዊት በቃ ሰሚታል ቻው ጋሽ ዳዊት በቃ አንተ በቃ ሽዮ ሰነ ቁሙ በቃ አንቺ ደሞ በእናትሽ ቶሎ በእኔ እንኳን ጸበይ ስቀይር እንዳንቺ አልቆየም ማሽ ተግለበ አንቺ ደሞ ቶሎ በይ ሳሚ ባርኩስ ምን ሰዓት ላይ ነው የሚጀምረው
አብሳላት አባት ምን ሰው ታረጋለህ? ዝውጭ ለዱርዬነት ፈቃድ አይደለሽ። ደግሞ ማታ ሽልማቱ ላይ አብረን ነው የምንሄደው። ግን መንግስት ማቆ ስብይት እንደሉ አትርሳ። ስብይ ቀበጥ። እሺ ቆይ ቦስ መጣ ብፈልግስ? አንቺ አትቅበጭ አልኩሽ እኮ። ትልቀኝ ስጠኝ እንደው ማስጠጣ በቃ። እንዴ እንዴ አብሳላት እንዴ ነሽ? ደህና ነሽ? ባለሀብቶቹ መጥቷል። ኦ ልጅ እንደሚታወቀው ከጥንት ጀምሮ የነጻ ስራ የክርስቶስ ስራ ነው የሚባለው። ይሄንን ሞያ ከአይሁዳኖቹ ቀጥሎ እኛ ኢትዮጵያኖቹ ተከነንበታል። ምንም እንኳን በዘመናዊ መልኩ ቅርጻ ቅርጾችን ለመስራት ብንዘገይም ማለት ነው። ተዟዙራችሁ እንዳያችሁት እነዚህ ከ30 በላይ የሚበልጡ ቅርጻ ቅርጾች በ60 ሚሊዮን ብር ፋብሪካ አስገንብተን ይሄን ስራ ለማካሄድ አስበናል። እናንተም እነዚህን ቅርጻ ቅርጾች ለዓለም ገበያ ብታቀርቡልን ከምናገኘው የገንዘብ ትርፍ በላይ ኢትዮጵያን በቅርጻ ቅርጽ ሙያ ለዓለም ሕዝብ ታስተዋውቁልናላችሁ። ስብሰባ ያቆያችኋል መሰለኝ። ትምህርቱ ይደርሽልምጣ ቀድኛል። ይቅርታ ነ ታዲያ የሚጠጣ ነገር ምን ይምጣላችሁ? አጥ ወተት ፓስቸራይዝ ይታለብ የልጅ ነገር ጭቁ ነው ምልሽ። ዋ ውሃ ማለት ነው። ካፌ ሳትደርስ መጣ። ይቅርታ እንግዲህ የቤተሰብ ጉዳይ በጣም አስገራሚ ጥበብ ነው ያየሁት። ከዚህ በፊት ከምንወስድልህ የተለየ ነው። ጊዜ ከምንገድል እኔም ለአንድ 6 ወር ቆይታ ለሊት ወደ አሜሪካ በረራ ስላለኝ ለምን እራት እየበላ ማታ ነው አንፈላለን። በጣም ደስ ይለኛል። እንዳን ያሞልጨው ተጠመጣ ምንም ችግር የለም። ያመጡ ምርጥ መሳንም ጋብዛችሁ። እሺ እሺ እሺ። አለቃችን ክብርና ለፕሮጀክቱ መሳካት ብዬ እንጂ እዚህ ድረስ የመጣ ነው። እናንተንም አዛ መጋዘን ውስጥ ነበር ጣውላና ሳጋዙራ ማብላት ምን ድረስ ሳገነስትሮ ሁሉ ማነሽ አስተናጋጭ? ተብዛለው በረክ ተብዛለው በረክ ጋባጅ ጋባጅ
ጀምቦ ብቻ እንደወራዳሪ ሲ አረፋ ምናምን ደሞ እንደነሮሽ በሱ አንጀል አይደለም ጀሶ ታስተውቀል በሻሚታ ነው ያድክ አረነ ዝም በይ ባክሽ ሁለታም በሆነው ለኩ ከዘሽ ይታውክሽ ወዳት ጓደኛዋም ስልክ አይነሳ። አንተ እኮ ዝም ብለህ ነው የምትከታተላት። ልጅ አይደለች? ጨዋታ ቢያምራት እኮ አያስገርም። ማን ነው ልጅ? እሷ ናት ልጅ? ጣይቶ ሆቴል ሲከፈት ሚልክን ያስተናገረቻለች እንጂ እኔም ልጅ አድርጌ ልጅ ማን ነው ልጅ? ስልክ ከመስራቱ ተነሳ ነርቮል ነው ይቅርታ በጣም ሸንስቲ ሆቴል ውስጥ ነው እስኪ ግባ ልጅ ዛሬ እዛ ሆቴል በመርጥ ውጤት ያለፉ ተማሪዎች ይሸለማሉ መሰለኝ በትክክል ታዲያ አንተ ዝግጅቱ ላይ ለመገኘት ነው ወይስ ልጅ አለ ልጅ የተሸላሚ ነች ኦ በጣም ደስ ይላል በጣም በጣም በልጅነቱ የተባረከ አባት ነህ እርግጠኛ ነኝ በልጅ ደስተኛ እንደሆንክ አዎ ልክ ነው እሷ ግን በኔ ደስተኛ አትመስልኝ ክቡራትና ክቡራን በማስከተል የመጨረሻውን ሽልማት የሚሰጡልን ክቡራቱ ከበደ በድሩ የትምህርት ሚኒስተር ናቸው እሳቸው ወደ መድረክ ጋብዛለሁ
ግድ የለም ንገረኝ። መሪ ከጨበጠ ሰው ጥሩ ምክር አይጥፋም። በዛ ላይ ላወቀበት እዚህ ውስጥ ያለው ጥበብ ምክርና ብልሃት ተዝቆ አያልቅ። ልጄን ማጣት አልፈልግም። ጥሩ ትምህርት ቤት አስተምራታለሁ እንጂ ነገ ትደርስበታለች እያልኩ ፍላጎቷን ሁሉ አላሟላሁላት። እሷ ደግሞ በዚህ የተነሳ በቃ ከጓደኞቿ እንዳነሰች ነው የሚሰማት። እኔ ደግሞ ሁሉን ነገር ማሟላት እንድጠፋ መርዳት ነው ብዬ ስለማስብ ምንም ነገር አላደርግም። ጊዜዋ ገና ነው ብዬ ነው ማስቡ። ልጅ ዩኒቨርሲቲ ልትሄድ ነው አይደል? በቅርቡ ትሄዳለች። እንደ ወጣች ብትቀርስ? በስማ፣ ምን አይነት ሟርት ነው ይሄ? ይቅር በለኝ ልጄ፣ ለማማረት አይደል። ቢሆንስ እንደ ወጣች ብትቀርስ ብለህ አስብ። ልጄን አጥተህ መኖር ትችላለህ? በፍጹም በፍጹም፣ ይሄን ማሰብ አልችልም በጭራሽ። እንዴ እንግዲያው ልጅህን ዛሬ ብቻ ያውም አሁን እንደምትኖር አድርገው ወደዳት። በቻልከ ሁሉ ፍላጎቷን አሟላላት። መጽሐፍ ቅዱስ ዛሬ ያውም አሁን ብቻ እንድንኖርበት ስለሚፈልግ የመዳን ቀን አሁን ነው ይለናል። ሰውን ዛሬ ብቻ እንደሚኖር አድርገን ካሰብ ነው ለመውደድ ለማድነቅና ፍላጎቱን ለማሟላት አንቸገርም። ለነገ ክፋቱ ይበቃዋል። ከባድ ነው። የክብደትና የቅለት ጉዳይ አይደለም፣ የምርጫ እንጂ። ጊዜው ሳያልፍ ለመውደድ ለማድነቅና ሰውን ከነ ኃጢአቱ ለመቀበል ለመወሰን የምርጫ ጉዳይ ነው። ለልጅህ እሳትና ውሃ ማቅረብ በምርጫ እንጂ በተጽዕኖ እንዳትኖር መርዳት ነው። በል አሁን ለጎበዝ ተማሪ ልጅ ስጦታ ገዝተህላት ግባ። ደህና ደሩ። በዚህ ዓመት ከፍተኛ ውጤት በማምጣት የትምህርት ቤቱን ስም ያስጠሩ ሁለት ምርጥ ተማሪዎችን የወርቅ ሜዳሊያ እንሸልማለን። በማስከተል የመጀመሪያው ተሸላሚያችን 650 በማምጣት ሳሙኤል ተስፋዬ። እናመሰግናለን። ሌላዋ 673 በማምጣት የወርቅ ተሸላሚ በመሆን ለበርካታ ሴቶች አራያ የሆነችው አብሳላት ዳዊ። Thank you.
ደግነት በጣም በጣም ይቅርታ። ጥፋት አጥፍቻለሁ አባ። ስለልግ አጣው እስከ መቼ? ሁልጊዜ ስትፈልግኝ አጠገብሽ እኮ ነኝ። አታስተውይም እንጂ ማነሱ የኔ ልጅ አባትና ልጅ በደም በስጋና በመንፈስ የተሳሰሩ ናቸው። ሁልጊዜ ስትፈልግኝ በእነዚህ ውስጥ እንደምገኝ ማሰብ አለብሽ እሺ? ምንም ብትል ይቅርታ አላደርግልህም። ከኔም ሰው ባህሪ ሊቀራው እኮ አሁን ጥፋት አትፍቻለሁ እኮ እሺ? ይቅርታ አብሳላት ጆሮ ሊያዝ ተንበረከኩልሻል። እሺ እጀመች አልመጣም እንኳን አይኔ ላይ ምናምን ያልከውን ልሰጠኝ በደስታ ጊዜ እንኳን እኮ አጠገብ የለህም። ጓደኞች ሁሉ ከነ ቤተሰቦቻቸው የደስደስ ናይት ክለብ ሊሄዱ ነው። አንተ ግን አባ አንድ ቀን ትደርሽበታለሽ እያልክ መዝናናቱ እንኳን ትነፍገኛለህ። እነሱ እኮ የማያውቁት የመዝናኛ አይነት የማይመገቡት የምግብ አይነት ያላቸውም። ደግሞ እንታረቅ ከፈለክ አንድ ቀን እንኳን አዝናናኝ አንድ ቀን። እሺ በጣም ይቅርታ ጥፋት ነው። ከዚህ በኋላ ግን አዝናናሻለሁ። እሺ አዝናናሻለሁ። እሺ ጓደኞች ያሉበት ናይት ክለብ ሰደኝ። አሁን እኮ አሁን ለስራ ልፈራረም ሰዎች እየጠበቁኝ ነው። ዛሬ ሳይሆን ለሌላ ቀን በደንብ እንችላለን። እሺ ነኝ ነው ታሽ ነው። አብሳላት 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 ይኸውልሽ አብሳላት ሰዎቹ እየጠበቁኝ ነው። ከጨረስን እንሄዳለን አይደለም እንዴ? በቃ ሁሉ እንደምፈልገው ነው አይደል? አልፈልግም በቃ እናም ተጣቻለሁ። እኔ ወደ ቤቴ መሄድ ነው የምፈልገው። የኔ ልጅ ትገባለህ አትገባም? አንዱን ምረጥ፣ ምርጫው ያንተ። እርስዎ ቅድም ያደረሱኝ ሰው አይደል እንዴ? አንቺ ቆይ ልጨርስና አብረን እንሄዳለን አይደለም እንዴ? አትመጣ አትመጣ
ልጅ ሳላጫውታት ምትፈልገውን ሳላደርግላት ልጄን ህይወቴን ደስታዬን ሞት ባክ ልጄ ዳዊቴ ተው እናቴ ተው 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 እኔን አታይም ልጄን የልጅ ልጄን አጥቼ እንዲሁ ቁጭ አልኩት እኔን እያየ ተጽናና ልጄ ባክ በቃ በቃ ያለ አብሳላት እዚህ ቤት ውስጥ ምንም መሆን አልችልም እሷ እኮ ለእኔ ብዙ ነገር ነች ልጄ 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 ምን?
አይ ሰርክ ይቅርታ አባክ ያ እንዴት ነንቺ ምንስ ነው አባቴ ገና ሳልሄድ መናፈቅ ጀመሩ? ሁሌም ትናፍቂኛለሽ። በጣም እንደምወድሽ፣ በጣም እንደማስብልሽ፣ የምትፈልጊውን ነገር ሁሉ ማድረግ ላድርግልሽ እንደምፈልግ ማወቅ አለብሽ። አውቃለሁ እኮ አባ። ዛሬ እኮ ከሽልማቱ በፊት ዩኒቨርሲቲ መንገባ ተማሪዎች የመለያ ዝግጅት ስላለን እኮ ነው ከኪሴ ወሰድኩብ። ደግሞ አስብልሻለሁ ካልክ ብሩ ልሰደው ማለት ነው አይደል? ጀርባይ ነው ጣ እንዴ? የለም ናት። የለም ናት። እሺ ምን ልቀጣ? አዲቪ ጆኒ ለስለ ለምርከክ አዲቪ ወይ ታስሪ? ሸሚዝ ልተኩስላል? አሁን ደም ደረሻ። ፍልስጤን እኮ አቀጠ። ዛሬ ግን ምን ሆነሃል? አንዴ መንገድ መቀየር ጥሩ ነው። በዚህ ንሂድ አባ። ዛሬ ግልሻለን በመሆኑ ደስ አለ? ደስ ብሎኝ። ታዲያ አባትዮ ዛሬ ሁሉም አዲስ ልብስ ለብሰው እኔ አንተ ልጅ አሮጌ ልብስ ውስጥ አልሰፈር ለራስ ማለት እኮ ነው። ስምህን አስጠርቼልህ እንኳን አዲስ ልብስ አገዛልኝ እንደ ልጅ ስትሆኝ ደስ ይለኛል ትለኛለህ። ታዲያ ስቀብ ትንሽ እንኳን ፈገግ አትልም? አኩርፈኛለሁ፣ አስታውቅብሃለሁ። እሺ በቃ ጥፋተኛ ነው። ይኸው ምታን ነው ይወጣል። ወይ እኮ መጀመሪያውን እንደዚህ አይነት ትምህርት ቤት አለማስገባት ነበር። አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው አለ ነው የደበበ። አረ ማህሙድ አህመድ ዴቪዬ በሰላም ጣቢው እንዳይደፋብሽ ብዬ እኮ። እያየኝ እንዴት ይደፋብኛል? ይቅርታ። እስካሁን ያየሁት እያንዳንዱ ነገር ህልም አልነበረ። ወደ ቤታችን ገባ፣ ሁሉም ነገር ይቀበል፣ ሁሉም። ምክንያቱም እያንዳንዱ ያየሁት ነገር እየተከናወነ ያለ። እጣቢው፣ ከኪስ የወሰድሽው ገንዘብ፣ እጅሽ በእሳት መቃጠሉ፣
ግደልሽ እያንዳንዷ ነገር ይወልሽ ነው እ ዴቪዬ ክራካበኝ ኩሽ ቆይ ተረጋጋ እኔ እኮ በጣም ብዙ ጊዜ የሚያስፈራ ቅዠት አይቻቃለሁ አባ ያቆብ ግን ህልምልም በይ ነው የሚሉኝ ቅዠት አይደለም ቅዠት የተጨበጠ ነገር የለም ይሄ ግን በቃ እያንዳንዷ ያየሁት ነገር እየሆነ ነው ያለው ዴቭ ደግሞ አመረርክ እንዴ እሺ ቆይ በህልም ወይም በቅዠት ምንድን ነው ያየኸው ይህን መጥፎ ነገር ነው ማለት ከበድ ያለ ነገር ምን እኔ እንደማየው አይነት ጥቁር ሰይጣን ሲያሳድደኝ ገደል መግባት በህልም ሞት ምናምን ነው እሺ ቆይ በህልም መሰረት ቀጥሎ ምንድን ነው የሚሆነው ወደ ቢሮ ስንሄድ አያትሽን እናገኛቸዋለን ከዛ ደግሞ ሰዓቴ ይሰብራል ከዛ በቃ አያቴ ማግኘታችንና ሰዓት መሰበሩ ነው አስፈሪው ነው መጥፎ ነገር አንተ ቆይ እኔ የማየውን ብታይ ምን ልትል ነበረ ሆረር ፊልም ነበር የሚሆንብህ አሁን ህልምልም በልና ወደ ቢሮ እንሂድ ወይ ለምን እንደዚህ አናረግም ወደ ቢሮ ስንሄድ አንተ ያልከው ነገር የሚሆን ከሆነ አባ ያቆብ ጋር ሄደን ህልሙን ይፈቱልናል ህልሙ መጥፎ የሚሆን ከሆነ ወደ ቤታችን ተመልሰን ቤት እንቀመጣለን እኔም መሻለም ይቀራል እንደዛ ይሻል በላ ህልምልም በላ ህልምልም ነው ና እንሂድ ያው አባ አንተስ ትንቆጫቆጭ ልብስ የተበላሸ እናረፈው መቼስ እንደዚህ ሆነሽ ተሸለመ ያትለኝም አይደል መንገድ ላይ ልብስ አገዛልኝ አያቶች እኮ እኛን ገዛልሻለን ብለውኝ ነበር ያው አንተ ያቀብጥሻል ምናምን ብለህ ስለምትል ይደብርሃል ብዬ ነው እንጂ ታዲያ የምትፈልጊው ልብስ ካለ ለምን አልገዛልሽም የምር ነው ዴቪ እኔ እኮ አላምንም በቃ እዛ ቤተክርስቲያኑ ፊት ለፊት ያየሁት ምን ይናይል አለ ምንና ምን ምን ይናይል ነቆይ ስታይ ትወዳለ እና ታዲያ ግዥዋ በቃ እኔ ቤተክርስቲያን ሳልም ይመጣል እውነት ዲቪ ቋጣሪ ቦይፍሬንድ ነው ያለሽ ብዙ እንዳይገዛ ሰጥቶ መረሻ ኧረ አንተ አባቴ ነው ኧረ እባክሽ ለማንኛውም ነይ ግቢ የሚገራርሙ ቆዎች አሉ እያችሁ ነይ ግቢ አምላክ ይቅርብልኝ አቤቱ ህልምልም አድርግልኝ አቤቱ ልጄን ጠብቅልኝ ህልምልም ነው በለኝ አምላክ የጨነቀኝ ጨነቀኝ አምላክ የልጄን ነገር አድርግ የልጄን ነገር አድርግ አምላክ ሆይ ይቅርብልኝ አቤቱ ህልምልም ነው በለኝ ይቅር በለኝ አምላኬ ይቅር በለኝ አባትዬ ስንት ሰዓት ነው? በቃ ሂጃ። አረ እፍርታ ማፋፈር ማይቻል ደግሞ ካፈርክ እትሰተት ይመታል። ያው እፍርታ ነው እንጂ ለች
ሰዓቱ ማልተሰብ ለማንኛውም ግን አባ ዛሬም ስትገዛል ብስፈኛልሽ ደግሞ ትምህርት ስጨርሽ አይን ያላየው ጆሮ ያልሰማው ምናምን ያልከኝ ሽልማት ማታ ጠብቃለሁ። ፕሮግራሙ ላይ ደግሞ በጊዜ አብሳላት አብሳላት በፍጹም መጥፎ ቦታ እንዳትይሽ መጥፎ ነገር እንዳታደርግሽ ደግሞ ስልክ ስደውልሽ አንሺሽ ዲቆይ ስልክሽ የት ነው ያለው ስልኬ ማን ጋ ነው መሳም ስለቀረብ ነው አይደል አባትየው ቻው አባትየው ያያችኋቸው እነዚህ ውድ የሆኑ ቅርጻቅርጾች ትንሽ ብቻ ከመቀባባት ውጪ አባቶቻችን የዛሬ 2000 ዓመት ገደማ የሰሯቸው ጥበቦች ናቸው። ምንም እንኳን እነዚህን ጥበቦች ያዙ መጻፍቶችን ጣሊያን በወረረች ጊዜ አገሯ ውስጥ ሙዚየም ውስጥ ብታስቀምጠው ከነሱ መሃል ቋንቋውን ይሄን ቋንቋ የጌዙን ቋንቋ ከመሃላቸው የሚችል ስላልነበር እስከ ቅርብ ጊዜ ሊጠቀሙት አልቻሉ ነበር። አሁን ግን ግዕዝ በመላው ዓለም እየተሰጠ ስለሆነ ትምህርቱን ወስደው ጥበቡን ሊጠቀሙበት ወስኗል። ስለዚህ ይሄን ነበር እኮ ስፈራ የነበረው። ጣሊያን እንደማትኛለን እኮ አውቄያለሁ። አራራተኛል ከዛ በፊት ግን መቅደም ያለብን እኛ መቅደም ያለብን እንዳልብን አሁን ወስን ያለብን መቅደም ያለብን አይመስላችሁ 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 እኔ የምለው ዋው ካናጽነት ወደ በረኝነት ነው ሜዳልብኝ ወደ አብሳላት ምን ሆነ ነው አሜሪካ ሱሰት እሺ ልጄ እንዴ አንተ
እርሶ ትናንትና ማታ በህልሜ አይቼዎት ስለ ልጄ ነግሬዎት ሲመክሩኝ ነበር። ሊሆን ይችላል ልጄ። እግዚአብሔር ጸጋውን ሰጥቶኝ ብዙ ሰዎች መክራለሁ። ላወቀበት እዚህ ውስጥ ያለው ጥበብ ምክርና ብልሃት ተዝቆ ያልቅ። ትናንትም እኮ እንዲሁ ነበር ያሉኝ። በምክሮ ልጄ እንደወጣች ብትቀርስ አውርተውኝ ነበር። ዛሬ በህልም ያየሁት ነገር ሁሉ እየተከሰተ ነው። እርሶም መኪናውም ልክ እንዳሉኝ ተከሰቱ። በፕሮግራሙ መሰረት ልጄ ፕሮግራሟን ጨርሳ እንደወጣች ትልቅ መኪና የመጣና ይህ ጊዜ በስማሙ ልፍስቅ እሷ አምላክ ህልም እውን ይሆን እንዲ አባቴ? ቆይ እዚህ መኪና ውስጥ ባትሳፍርስ? ወይ ደግሞ ከከተማ ይዣት እልም ብልስ? ህልሙ ይቀየር ይሆን እንዴ አባቴ? እባክዎን ህልሙ የሚቀየርበትን አንድ ነገር ፍጠሩልኝ። እንደው እርዱኝ አባቴ፣ ላብድ ነው። ይርዱኝ አባቴ እባክዎትን። ለልጄ የተጻፈላትን ማንም ሊቀይረው አይችልም። አንተ ግን ዛሬ ያውም አሁን እንደምትኖር አድርገው ውደዳት። የመዳን ቀን አሁን ነው ይላልና ንስሐ አስገባት። ሌላውን ጥበብ ከዚህ ተማር። ፍጠን፣ ጊዜ የለህም። ሄሎ፣ ሄሎ ተስፋዬ፣ የት ናችሁ? እርዳታ ያስፈልገኛል። እሺ፣ አንዴ በቃ። እሺ፣ እሺ፣ እሺ። አባ ያቆብ መድኃኔ ዓለም ይስጥልኝ። አባ ያቆብ። አቤት ልጄ። አብሳላት የምትባል ልጅ አውቃለሁ። ውይ እርግቤን፣ አባቷ ነኝ። የተባረከች ልጅ። ምን ነው እርግቤ ደህና አይደለችም እንዴ? ደህና ነች። ደህናም አይደለችም። አባቴ ህልም እውን ይሆናል እንዴ? እግዚአብሔር በአንድም በሌላም በኩል ይናገራል። ሰው ልብ አይልም እንጂ ቅዠት ካልሆነ ህልምማ ትልቅ መልእክት ነው ያለው። ለመሆኑ ህልሙ ምንድን ነው ልጅ?
የማይገባሽ ቦታ እንድትገኝሽ ታውቂያለሽ? አዎ ይቅርታ። እሺ አሁን የሚገባሽ ቦታ መሰለሽ? የት? አልተናደድክብኝ? የአባት ስራ ይቅርታ ማድረግና ልጅን ከመጥፎ ምግባር መመለስ። እሺ ናሉ ሰዱሽ። አይን ያላየው ጆሮ ያልሰማው ለሚወዱት የተዘጋጀ ቦታ ነው። ይሄን ቦታ ማየት የህይወት ህልምሽ ነበር አይደል? ይሄው ያባት ስጦታ። የቻልሽውን ያህል ተደሰችበት። ወይኔ ወይኔ ፈታቲ ቲንክ ዩ ሺ አባ ግን እኮ ካሜራ ላይ አዝንም። አሁን ይህን ሁላ ነገር እንዴት ነው ለጓደኞቼ የማሳያቸው? እንደገና ደግሞ የዋና ልብስም የለንም አባ። ወይኔ አባ ይህን ሁላ ነገር ሳይሟላ። አብሳላት እንኳን ደህና መጣሽ። Thank you.
ጌታዬ ጨርሳለች። አሁን አውቅሽ ይት አላማረበ ያከስኪታ በጣም ደም በቁም ደረስኩ። አሁን ለመይሱኩ ቤፍ እና ጄፍ ነው መስክ። ምን ነው ቤፍ እና ጄፍ? እሺ እና ገፍን ነው ገርፍሬንድ ምሳን ብላ የቤቱ ውድ ነገር ምንድነው? የቤቱ ውድማ አንቺ ነሽ እኔ ቤት። ዛሬ ዘኛል መጣ ሆ ባለፈው ልጅ የታጣ ሳይሆን የተገኘ አሁን ያለው ነው ለቁም ነገር ነው። ወደድሽው ሪዞርት? ወደድሽው? ቀለ ይሄ ሪዞርት ከመሰራቱ በፊት የእናቴ ትንሽ ጎጆ ነበርበት። አሁን ዲቪ እናቴ የምትመራበት አንድ የመጽሐፍ ቅዱስ ቃል ነበራት። ራሱን ባለጠጋ የሚያስመስል ሰው አለ፣ ነገር ግን አንዳች የለውም። ራሱን ደሃ የሚያስመስል ሰው አለ፣ ነገር ግን እጅግ ባለጠግነት አለው። ያው እንዴት ደስ የሚል ጥቅስ ነው። እናትሽን ከማግኘቴ በፊት የእናቴን መመሪያ ተቀበልኩበት ነበር። እናትሽ
በጣም ያብታም ልጅ ነበረች። አያቶችሽ አቀማጥለው አሳደጓትና ባጭሩ ቀጫት። ገንዘቧ በሱስ እንድትጠመድና ከመስመር እንድትወጣ ከማድረጉም በላይ መኪና መንዳት በደንብ ሳትችል ስለወደደች ብቻ ፌራሪ የስፖርት መኪና ገዛች። እናም ደስ እያላት ነዳችው፣ ከነፈች። በዚያ መስመር አንቺንም እኔንም ፍቅሯንም ቤተሰቧንም ገንዘቧንም ትታ በራሷ ገንዘብ ለእኛ ሀዘንን ለራሷ ሞትን ገዛች። አባ ያቆብ እኮ መውደድን ሞት አያስቆመም ብለውኛል። እኔ እኮ ያልጠገብኳትን ማሚ አሁንም ሁሌም እወዳታለሁ። እናትሽ ከሞተች በኋላ አንቺንም በገንዘብ ምክንያት እንዳላጣሽ በእናቴ መመሪያ ላሳድግሽ ወሰንኩ። ድሃ መስለሽ ባለጠጋ እንድትሆኚ ድሃ ሆንኩ። ድህነትን የሚያውቅ ሰው ባለጠግነትን ይቀበላል ብዬ በማሰብ ናም ድህነትን አውቀሻልና እነሆ እርስትሽ። አልገባኝም። ሀብታም መሆን ትመኝል? አባት ለልጁ ያዘጋጀው ርስት አንስ ቀደኛ ነሽ። አይን ያላየው ጆሮ ያልሰማው አባት ለሚወደው ልጁ ያዘጋጀው ማየት ማመን ነው። ይኸው ሪዞርቱ በስምሽ።
ስለሰጠኝ ጊዜ በጣም ነው እሺ ማመሰግነው። አሁን ጉዞ ወደ አዲስ አበባ። ስጦታው ደስ ብሎሻል? በጣም። የበለጠ ደስ እንድል ለምን እዚሁ አናድር? ኧረ አውቀን ፈትነኝ ነው? በፍጹም። እንዴ? ለትምህርት እንጂ ለስጦታ ቅድሚያ ስለማልሰጥ ባስኩ ነው። አሁን ሂድ በቃ። አባ ደግሞ የወርቅ ሜዳሊያ ተሸላሚ መሆኔን አትርሳ። በዛ ላይ ደግሞ አሁን ሪዞርቱ የኔ ነው። ትምህርት ይዘጋ ይፈለግኩ በቃ መጥቼ እዝናናለሁ። ዴፍሊና እንጂ ፕሮግራሙ ገና አንድ ሰዓት ይቀራል እኮ አባ። አሁን ቀጥታ ሄደን ጉዱን ለጓደኞቼ ልንገራቸው። ሌላ የምትነግሪያቸው ነገር ብጨምርልሽስ? ምን አባ? እኔ አልችልም፣ ፌንት ሰራብሃለሁ። እስቲ እንየው። እንዴት አመሻችሁ? ዛሬ ልጄ አብሳላት በእናንተ መካከል ትገኛለች እና እንኳን ደህና መጣሽ በሏት። ልጄ ለአረጋውያን ትልቅ ፍቅር ስላላት ይሄን ድርጅት መክፈት ከልጅነቷ ጀምሮ ህልሟ ነበር። ግን እሷ ሳታውቀው በስሟ ከተከፈተ ቆይቷል። የኔ እናት ህልምሽ ስለተሳካ እንኳን ደስ ያለሽ። የድርጅቱ የበላይ ጠባቂ ስለሆንሽ ስምና ፊርማሽን እዚህ የክብር መዝገብ ላይ እንድታሰፍሪ ትጠየቂያለሽ። ልጄ ይሄን ድርጅት ስትከፍት የክብር እንግዳዋ እንዲሆኑ የምታስባቸው የህይወት መምህሯ የሆኑ ትልቅ አባት አሉ። በሷ ውስጥ ለኔም ትልቅ መምህር ሆነዋል እና እሳቸውም ወደኛ እንዲመጡ ብትጋብዙልን ደስ ይለናል። የተሻለውን መርጠሻልና ካንቺ አልተወሰደብሽ። በቃ በቃ ከዚህ በኋላ እዚህ ተመችቶ ስለሆነ አይደለም ይኖርት። እድሜ ላንቺ። ለቀቀኝ ግን ቃሌን ደግሞ እንደፈቀድኩት ልፈጽመው።
ጉርሻ ገዝተህ ልትመጣ። እየመጣው ያዩታለሁ። እሺ ደህና ሁኑ። አይ ምን ነው አምላኬ፣ እኔ እያለሁ ዛሬ እንዴት አመሹ አባ? እንዴት አመሻችሁ? እንዴት አመሻችሁ? ከመይ ሰራት አት እግዚአብሔር ይፍታህ ይልኝ። ይፍታህ። ከመይ ሰራት አት እግዚአብሔር ይፍታህ ይልኝ። ጉባኤ ቆየሁና የንሳ ልጆችን ንሳ ሳስገባ መሸ። ጎሽ ታዲያ አባ በነካጁ አብሳላቴንም ንሳ አስገብልኛ። አይደል እንዴ ንሳ መቼም ጥሩ ነው አባ። እዴ በጣም ጥሩ ነው እንጂ ንሳ ደግሞ ወጀለቱ የሚሰጥም አይደል እንዴ? አይሽኝ ህፃናት ወደ እኔ መጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነዚህ ያሉናትና ይላል። የኔ ልጅ ንሳ የግል ጉዳይ ስለሆነ አንተ ፈቅድ። አብሳላት መቼም ዛሬ ደስተኛና ንጹህ ነሽ፣ ንሳ መግባት ያለብሽ። ሁሉንም ኃጢአትሽን ተናዘሽ ልጄ። አንቺ ደግሞ ነጠላ ለብሰሽ አልመጣሽም። ነይ ነጠላ ሰጥሽና ንሳ ተገቢያለሽ። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ኃጢአት የለብንም ብንል ራሳችንን እናስታለን። እውነትም በእኛ ውስጥ የለም። ሌላዋ የወርቅ ሜዳሊያ ተሸላሚያችን 673 ነጥብ በማምጣት ለበርካታ ሴቶች አርአያ የሆነችው አብሳላት ዳዊት። አብሳላት ዳዊት የተገኘች አልመሰለኝም። አሎ አሎ፣ አራት ወርቅ አስቀምጠሽ እስካሁን እንደዚህ ቆይሽበት ምክንያት ምን? ይሄ አባቴ ነው። የትምህርት ውጤት የኔ ብቻ አይደለም የአባቴም ጭምር እንጂ። አባቴ ለኔ ሁሉ ነገሬ ነው። እሱ የህልሞቼ ሁሉ መፍቻ ቁልፍ አለውና አመሰግናለሁ አባ። እወድሃለሁ።
ማይ ኮሎሪ ዘርቱ አዚ ኔች እንዲ ሄጂ ነበር ቱብራም በጣም ነው የሚያምረው ደሞ ስማ የድኩቶ በፕራይቬት ፕሌን ነው አቲኝ በፕሌንም ሄዲ ዛሬ ክለቦች የሚሸፈኑ ባንቺ ብቻ አረ ሪ አንተ ብዙ ሐላፊነት ነው የተሰጠኝ ለዚህ ነውማ ገንዘብ ይቻል ይቻል አረ ክለብ ነው አዎ ለዛ አረ ዲቪ ማግኘት አለብኝ። ታክሲ የለም ለምን እዚሁ አናድርም? ማለት እኔም መፈራረመው ነገር አለኝ በስራ ጉዳይ። ለለውጥም እኮ የደስደስ እዚሁ ብናድር ነው ደስ የሚለኝ። እንዴ አባ ዛሬ ሀብታሙ ይፋ ብታረግ ደሃ ጎጆችን ሊያስጠላ አይቻልም። ደግሞ ቤት ስንገባ ቆንጆ ቡና ፈላላለሁ። እሺ ወይኔ አባ ታክሲ ና ና። ዘላለም ልቤ ውስጥ ተነክሻለሽ። ያንተ ልጅ መሆን ምንኛ መታደል ነው። አሞች እኔ ሞዳለሁ። ግን እኮ አባ ዝናቡ በጣም እየጣለ ነው። በከብተና ነው አረም አብሳላት አንቺ ለኔ ጓደኛዬ እናቴ እህቴ ሁሉ ነገር ይልሽ ከሁሉ በላይ ደግሞ ልጄ ነሽ። እሺ ፈታተፍተሽ ያናደርሽኝ እንኳን ወድሻለሁ። አባት መሆን ምንኛ መታደል ነው። ከምንም በላይ በጣም ሞድሽ ልጄ ነሽ። እሺ ወንያ ብላክ ዛሬ ደግሞ ህይወት ብዙ በመኖር ሳይሆን 5 ደቂቃ ትርጉም ያላት ኑሮ በመኖር በደንብ ስኬታማ መሆንን አሳይተሽኛል። በዚህ ትርጉም ባለው ሰዓት አብረሽ ስላለሽ በጣም አመሰግናለሁ። በጣም አባ ምን ማለት እንዳለብኝ እንጃ። ምንም እንድትይኝ አይደለም፣ በቃ ለነግሪሽ ስለፈለኩ ነው። እሺ ምን ያሰብኩ ነው ተቀላባ ህልም ባለው ነው ያልኩ። ነገ በጣዋት ቀስቅሰ ህልም አይደለም በለኝ። እሺ እሺ አባ ታክሲ መጣ። እሺ የመጣው ወደ ቤት አብረን ልትሄድ መጠርጠር አይደል?
በጣም አመሰግናለሁ። ሞቷል ብሎ ማመን ከበደኝ። ለምን እሱ ሞቶ ነው የተረፍኩ? ለምን ለኔ የሚገባው ሞት ወሰደው? አብሳላት፣ አንዳንዴ እኮ ነገሮች ከቁጥጥራችን ውጭ ይሆናሉ። ያውቅ ነበር፣ ባየው ህልም መሰረት ሁሉም ያውቅ ነበር። ለዛ ነው ንስሐም ጭምር ያስገባኝ። ሲነግረኝ እኮ አልሰማ ብዬው ነው። ለካ ያን ሁሉ ነገር ሲያደርግ የነበረው ሞት ከፊት መምጣቱን አውቆ ነው። ምን ነው ሁሉ ነገር ቀርቶብኝ እሱ ብቻ አባቴ ብቻ በኖረልኝ ነው ነው? ለካ ከሁሉም የሚበልጠው እሱ ነው። ህይወት ብዙ ጊዜ ሙሉ አይደለችም አይደል? ሞት ግን እንደዚህ በማስጠንቀቂያ ሲመጣ ደስ ይላል። ምክንያቱም ለምትወጁ ሰው ሞትን ትወስጂለታለሽ። ጎሽ ለልጇ ስትል ተወጋች ነው አይደል የሚባለው? አንድ ባለ ታክሲ ሹፌር ህይወቴን ቀየሩት።
ልጄ እሳቸው ያ ምሳሌ ናቸው። አብን ሆኖ ወልድን አስወከሉ። ከኔ ተማርሽ ይህንኑ ነውና አንቺም ስለ ፍቅር ለምትወጃቸው እየሞትሽ ኑሪ። አብሳላት ስላሳለፍ ነው የአባትና ልጅ ፍቅር ላመሰግንሽ ወዳለሁ። በአንቺ ደስ የሚለኝ ልጄ ነሽ። ከዚህ በኋላ ስትፈልጊኝ በደምሽ በስጋሽ ከሁሉም በላይ ደግሞ በመንፈስሽ ውስጥ ፈልጊኝ። አባትና ልጅ እዚያ ነውና የሚገናኙት። የመንፈስ ቅዱስ አባትሽ አባ ያዕቆብ ደግሞ አጠገብሽ አሉ። ልጄ ለዘላለም ወድሻለሁ። አባ፣ ዛሬ አንድ ሚስጥር ተገልጧል። አንተ ሞትክ ትንሣኤ በልቤ ነው። ልቤ ለዘላለም አደረ።